ገንፎን ከነዘጋጃጀቱ አሳይን ላላችሁ ዛሬ ጀምሮ ሰላም ወድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ሰላማችሁ ይብዛ። እንግዲህ ውድ ቤተሰቦቼ በጥያቄያችሁ መሰረት የገንፎን አዘጋጃጀቱን አሳይን ላላችሁ ነው ይዤ መጥቻለሁ ማለት ነው። ብዙዎቻችሁ ጠይቃችሁኛል በሾርትም እንደዚሁም ደግሞ በዋናው ማለት ነው ያወቀይኩባችሁ። ዛሬ እዚህ ጋር የምታዩትን ይሄንን ተፈትጎ ለሐሪስ ይሰሩታል አረቦቹ ማለት ነው። ያንን የተፈተገውን ብቻ አላቅም ገብሲውን ስንዴውን እናንተ እንትን በሉ ጣሙ ግን ገብስ ነው የሚለው ይሁን አንዳንድ አሰርም አለው ማለት ነው። እና ይሄንን ከሱቅ አምጥቼው ማለት ነው እንደ ቆሎ ራሱ ተጠቀመው በጣም ነው የሚጣፍጠው። ታዲያ ብቻውን አይደለም ብቻውን ሳይሆን ከሽምብራ ጋር ማለት ነው በጣም ነው የሚጣፍጠው። ይሄንን በደንብ አድርገን እናመሳለን ማለት ነው። በጣም ተወዱታላችሁ። ገንፎ ምን ይላል ካላችሁ በሶ ነው የሚለው እና በጣም ነው የሚጣፍጠው እንደምትወዱ ተስፋለኝ። ምንም ጊዜ አይፈጅም ልክ እንትን እንደምታደርኩት ነው። መጨረሻ አካባቢ ላይ ለመቁላት እንዲመቸኝ በእንጨቱ ጥሬና ብስል እንዳይሆን እንደዚህ በሶፍት ነገር ወይም ደግሞ በእሳት በማያቃጥል ነገር አድርጋችሁ እንደዚህ ትቆልታላችሁ። ሀገራችን እኛ በጓሳ ነው ቆሎ የሚቆለው፣ በጓሳ ወይም ደግሞ ራሱን የቻለ ቆሎ መቁያ አለን በሱ ማለት ነው። ልክ እንደዛ እሳቱን ጋዙን ቅንስ አድርጌ እናው ያማሰብኩት ያለውት በጣም ተቀንሳላችሁ። ይሄን ይመስላል እንደምታዩት። አው ለእናንተ እንዳይረዝምባችሁ በማለት ነው ፈጠን ያደረኩት። ይሄ ሁለተኛው ነው ያው አብሬ ይቆላው ስለሆነ ነው ትንሽ ስለሆነ ጭቃዋ ትንሽ ያደረኩ ነው የምቆላው ማለት ነው። ለዛ ነው እና ያው በመጀመሪያ ሰዓታችንን ጋል እንዲል እናደርገዋለን። ከዛ በኋላ ከጋለም በኋላ እየቀነስ እንመጣለን። እሱ መንጣጣት ሲጀምር እንቀንሳለን ማለት ነው። እና በጣም አሪፍ ነው፣ በጣም ነው የምትወዱት። እንግዲህ በዚህ መልኩ አዘጋጅቼዋለሁ፣ እንደዚህ ቆልቼዋለሁ። በጣም ትንሽ ገባ ብሎታል። እኔ እንደዚህ ገባ ያደረግኩት ለመሰላችሁ እንደ ቆሎ ነው የቆላሁት። ልክ ቆሎ ማለት ትችላላችሁ። መፍጫው በደንብ እንዲፈጭልኝ ነው። ከዚህ ቀረት አድርጋችሁ ማዘጋጀትም ትችላላችሁ። በደንብ ደህና የሚፈጭ መፍጫ ካላችሁ ልዝብ የሚያደርግ ለነገሩ እየነፋችሁ ይመልሳችሁ እያደርጋችሁ እንትን ማለት ትችላላችሁ። እንደዚህ ዝርር አድርጋችሁ ትተውታላችሁ ለአንድ 30 ደቂቃ ያክል ለብቻው ዘርረን እስከሚበርድ ድረስ ልምዝዝ እንዳይል እንዲፈጭልን። በጣም ገር ነው የሚገርማችሁ ነገር ማለት ነው። ሳዘጋጀው እንተወዋለን ማለት ነው። በመቀጠል እዚህ ጋር ሹፈን አለ። ሹፈን ያው ገብስ ነው፣ ራሱን የቻለ ገብስ ነው። ይሄኛው ነው መለየት ያልቻልኩት፣ ግን ገብስ ነው የሚለው። የምታውቁት ትነግሩኛላችሁ፣ ኮመንት ጻፉልኝ ማለት ነው። ይሄ ያው ዋናው ሽፋኑ ነው። ምንም ነገር እንትን ያላለው አምሽው ነው። ጊዜያችሁን አብሬ ነው ሁሉንም ያምሽኩት ለብዬ ብቻ ጊዜ ለመቆጠብ ነው ማለት ነው። እንግዲህ ከ30 ደቂቃ ያክል ሲበርድ ማለት ነው ሁለቱም መጥቻለሁ ለመፍጨት። በዚህ በሽንኩርት መፍጫው ነው ደጋግሜ የፈጨሁት እየመነፋሁ ማለት ነው። በጣም ነው የሚያምሩ በነገራችን ላይ በሱ ወይም ደግሞ ቆሎ በሉት። እና ለገንፎ አሪፍ ነው በጣም። ለአጥሚት ሲሆን ከዚህ ቀረት አድርገው ነው የሚያመሱት ሲያዘጋጁ ገብስ ማለት ነው። አያቴ ከዚህ ቀረት አድርገው ነው ለአጥሚትም፣ እንደዚሁም ደግሞ ከዚህ መለስ ያለ ነው ለገንፎ ራሱ የሚያዘጋጁት ማለት ነው። እኔ ያው እንደነገርኳችሁ መጀመሪያ ላይ እሳቱን ገባ አድርጌዋለሁ ያው እንዲፈጭልኝ ነው። ስፈጭ ግን ሁለቱንም በአንድ ላይ ነው የምፈጨው፣ ሹፈኑንም ያንንም ሁለቱም እሳቱ ገባ ብሎታል። ችግር የለውም፣ እንደውም በስሎልናል። ሆዳችን አይነፋንም፣ ይነፋናል የለ ምን የለ። በስነ ስርዓቱ ሰርታችሁ ከፈለጋችሁት የእህል አይነት ጋር ቀላቅላችሁ ትሰሩታላችሁ ማለት ነው። በጣም አሪፍ ነው እና ፈጨዋለሁ። ያ እንደምታዩት ገና ቶሎ ነው እንትን የሚለው።
ሚደቀው ማለት ነው። እንደዚህ ሲሆን እኔ ከዚህ እንትን ያለውን እየነፈው እየመለስኩ ነው ማዘጋጀው ማለት ነው። ለእናንተ እንዳይረዝም ያው ከና አዘጋጃጀቱ እስከ ገንፎ ድረስ ንጀላችሁ የመጣሁት ያው በጥያቄያችሁን መልሻለሁ ብዬ ተስፋ አደርጋለሁ። ይህን ይመስላል። አሁን ይህንን እንደዚህ እያደረግኩኝ እንደዚህ የደቀቀውን አያችሁት? በሶ በሉት፣ በቃ በሶ ነው የሚመስለው። ምን አድርገዋለሁ መሰላችሁ? እነፈዋለሁ። እየነፋችሁ ከላይ ያልደቀቀውን ድጋሚ ትፈጫላችሁ ማለት ነው። ለእናንተ ነው የምነግራችሁ። በጣም ድቅቅ የሚያደርግ ማሽን ካላችሁ ደግሞ በአንዴ ግልግል ያደርጋችኋል። ይሄ ያው እንደዚህ ስለሆነ ነው የሚፈጨው። እመልሰዋለሁ ማለት ነው። በዚህ መልኩ እንነፋለን። ቦንፊታችን ላይ እናረጋለን። ዝም ብለን ከምንፈጭ እየነፋን የቀረውን ደግሞ ከላይ ያለውን አንጥልም። ምንድን ነው የምናደርገው? መልሰን እንፈጨዋለን ማለት ነው። መልሳችሁ ትፈጫላችሁ እንጂ እንትን እንዳትሉት። ያው በዚህ መልኩ ቀስ እያላችሁ ትፈጫላችሁ። አንዴ አዘጋጅታችሁት ለብዙ ጊዜ ይሆናችኋል ማለትም ከሌላ እህል ጋር ማለት ነው። እኔ በዛው ለእናንተም ላሳያችሁ ለራሴም ደግሞ እንደዚህ አዘጋጅቼ ለማስቀመጥ ስለፈለግኩኝ ነው እንደዚህ የሰራሁት ማለት ነው። አሁን ማን ያምናል እንደዚህ ባለንበት ሀገር እንደዚህ መስራታችንን። እና በጣም ነው የገረመኝ ገንፎ ጣዕሙ ልነግራችሁ አልችልም። የበሶ ገንፎ አለ አይደለ? እሱን ነው የሚለው። ትንሽ ያጃው የሽፈኑ ቀን አለ። ያው የሽፈን ገንፎ የምታቋላችኋል አይደለ? አለ እንደዚህ ቀነስ እያደረጋችሁ አይወርድም። ዱቄት ዱቄቱ ይወርዳል። ያኛው ደግሞ ከላይ የሚቀረውን ደግሞ መልሳችሁ እንድትፈጩት ማለት ነው። እና ያው ማንኛውም መፍጫ ይፈጭላችኋል። የሽንኩርቱም የጁሱም ይፈጨዋል። የጁሱን ደግሞ ያደቀዋል በጣም። እሱንም ቢሆን ያው እየመልሳችሁ ነው እንትን የምትሉት። አሁን ይሄን የቀረውን መልሼ አላምስም፣ ግን መልሼ እፈጨዋለሁ ማለት ነው። ተረታችሁኛ ብዬ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ማለትም ገና ዛሬ የመጣችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ ላይክ በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ሁላችሁንም በጣም ነው የማመሰግነው። እንግዲህ ይህን ይመስላል ቤተሰቦቼ። አሁን ይሄ በጣም ላም ያለ እንደ ሀገራችን አይደለም፣ ትንሽ ከርተፍ ያለ ነው። ያው እኔ ከተለያዩ የእህል አይነቶች ጋር አድርጌ እጠቀመዋለሁ። እናንተም ከምትወዱት የእህል አይነት ጋር አምሳችሁም ሆነ ሳታምሱም ሆነ መጠቀም ይችላላችሁ። ይህ ኦልሬዲ ራሱን የቻለ ነው። አስቀምጣችሁ በቃ መጠቀም ነው ከእናንተ የሚጠበቀው። በዚህ መልኩ እንዴት አዘጋጅታችሁ እንደምትጠቀሙ ብቻ ማወቃችሁ ነው። አመሰግናለሁ። ወደ ገንፎ አሰራራችን ደግሞ እንሄድ። ይህ ገንፎ አሰራራችን እዚህ ጋር ውሃ እያፈላሁ ነው። ትንሽዬ ዘይት ጠብ አድርጋለሁ እንዳይዝብኝ። በመቀጠል ደግሞ የምፈልገውን ያክል የጨው መጠን ጨምራለሁ፣ ሳላበዛ ያው። ከዛ እዛ ያዘጋጀሁትን ዱቄት አሁን እዚህ ጋ የገንፎ እህል ማለት ነው፣ ይቅርታ፣ ትንሽ የፉርኖ ዱቄት አድርጌበታለሁ። ትንሽ ደግሞ የስንዴ ዱቄት አድርጌበታለሁ እላው ላይ ማለት ነው። ይህ ምንድን ነው እንዲያያይዘው ያደርግላችኋል። እና በጣም አሪፍ ነው። ያው መብሰሉም ቶሎ ይበስላል። አስቀድሜ ስላበሰልኩት እኔ ጊዜ አይፈጅብኝም። የችኮላም ጊዜ ይሆናችኋል። ለመላግም የዚያን ያክል የሚያስቸግር አይደለም። ያው አነስ ያለ ከሆነ ትልጉታላችሁ። ብዙዎቻችሁ መላጉ ትላላችሁ። እና ገንፎ ከበዛ ነው የሚያስቸግረው። ከበዛ የሚይዝላችሁ ሰው ያስፈልጋቸዋል። ያሁን ይሄ የምሰራበት እቺ የምሰራባት ድስት ለህፃን ልጆች የመጨረሻዋ ከየድስቶች የማንኛውም ድስት የመጨረሻዋ ድስት ናት፣ ትንሿ ማለት ነው። እና ያች ስለሆነች እኔ አቅተኝም በደንብ አድርጌ ነው የምልገው። እንደምታዩት ይላግልኛል። እንደፈለግኩ አድርጌ
እልካለሁ ማለትና መጀመሪያ ለሆናችሁ በዚህ መልኩ መስራት ትችላላችሁ። አነስ አነስ እያደረጋችሁ ትልካላችሁ። ውሃ ጨምራለሁ። የፈላው ውሃ እዚህ ጋር እናደርገው። እኛ እስከምና ውሃ ስለሚበርድ ፈላው ውሃችንን እናደርጋለን። በነገራችን ላይ ከድስት ላይ ነው አገራችን የሚቀነሰው ውሃ ማለት ነው። የዚህ ማፊያ ስላለ ነው ከድነውና መለሳለሁ። ሲበስል ደግሞ ይሄን ይመስላል። ቤተሰቦቼ ያው እቶውና በራሱ ጊዜ በፏሎቱ በውሃው ከበሰለ በኋላ ደግሞ መልሰን ደግሞ እንልገዋለን። ያው መጀመሪያ ላይ ብዙ ውሃ አናደርግም። መጀመሪያ ላይ ውሃ ካበዛን በኋላ የምንጨምረው ውሃ እንዳያቀጥንብን እና ይሄ ደግሞ ውሃ ይችላል። ቀስ ቀስ እያላችሁ ነው ታዲያ ስጨምሩ። ሳታበዙ ሳይሆን ውሃ ቀስ እያላችሁ ጨምራላችሁ። በቀላሉ እንደዚህ ገንፎዬን በቶሎ ሰርቼ ማድረስ ችያለሁ። እናንተም ደግሞ እንደምትጠቀሙበት ተስፋ አደርጋለሁ። በጣም ቀላል ነው መቁላቱ። በነገራችን ላይ ጊዜ አይፈጅም። ያው ስትቆሉ ስታዘጋጁ ምናልባት በር መዝጋት አለባችሁ። የኩሽናውን በር ሽታ ወደ ፎቅ ወደ ሳሎን እንዳይሄድ። ገንፎ እንኳን ችግር የለም፣ ምንም አይሸትም ገንፎ ማለት ነው። ጣም እንጂ ገንፎ ይሄን ይመስላል። ማባያ ደግሞ ያው የምትፈልጉትን እኔ ዘይት ነው ያዘጋጀሁት። ዘይት አዘጋጅቻለሁ ሞቅ አርጌ። ከስር ያደረግኩት ነጭ ሽንኩርት ነው የምትፈልጉ ማለት ነው። ቅቤ ለሌለው ሰው እንደ በዚህ መልኩ ማዘጋጀት ይችላል። እዚቹ የትም ሳንሄድ እዚሁ ማዘጋጀት እንችላለን ማለት ነው። በዚህ መልኩ አድርጋችሁ ሽንኩርቱን በዚህ ሰዓት ማጥለል ትፈልግ ከፈለጋችሁ አጥሉ። እኔ ግን ፈልገዋለሁ እመገበዋለሁ አብሬ ማለት ነው። ታዲያ ገንፎ ሆድ ቁጭ አይልም፣ የምግብ እንትኔ ይፈጫል፣ ዳጀስት ያደርግልናል። ለዛ ነው ነጩን ሽንኩርት የምንፈልገው። ለጣዕም ለሽታም ብቻን ሳይሆን የበላነውን ገንፎ እንዲፈጭ ያደርገዋል። የማትፈልጉ አለመጨመር ትችላላችሁ፣ የምፈልጉ ብቻ። አሁን ወደ ውስጥ ይገባል በራሱ ጊዜ ማለት ነው። እና ደስ ባላችሁ መልኩ መጠቀም ትችላላችሁ። የፋሲካ ጾም መጥቷል። ውድ ቤተሰቦቼ፣ ኦርቶዶክስ ክርስቲያን ወገኖቼ እንኳን አደረሳችሁ። የተዋህዶ ልጆች ጾማችንን የሰላም የፍቅር የአንድነት የደስታ ያደርግልን እግዚአብሔር አምላክ። ሀገራችን ኢትዮጵያን ሰላሟ ያብዛልን፣ እኛንም በያለንበት ይጠብቀን። አሁን ግን ለሰንበታችሁ ትችላችኋለሁ። ሰንበት እሁድና ቅዳሜ ያው ክፍት ስለሆነ እሁድና ቅዳሜ ቁርስ እየሰራችሁ መመገብ ትችላላችሁ። ገንፎ ሰብሰብ ሲሉ በጣም ደስ ይላል። ከቤተሰብ ጋር ቶሎ ከሳህኑ ላይ ልቅ ይላል። እንዴት ደስ እንደሚል ብታዩ። እንደዛ ነው ያደግኩት እኔ ማለት ነው። ያው ስደት ላይ ደግሞ አንዳንድ ጊዜ የሚያባላችሁ አይገኝም እና እናንተ ናችሁ ያላችሁት። ኑ እንብላ ብያለሁ ዛሬ ሰንበት እንብላ ብያለሁ። ውድ ቤተሰቦቼ ገንፏችን ይሄን በዚህ መልኩ አድርሰነዋል። ሁላችሁንም በጣም እንብላ ባህላችን ነው። ሰላማችሁ ይብዛ። አመሰግናለሁ። ቻው ባይ።